ሰላም ጤና ይስጥልን ተመልካቾቻችን። ይህ በአዲስ ዘቤ ሚዲያ እየተዘጋጀ የሚቀርብላችሁ ከቴዲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሀገራችን የተከሰቱ ወቅታዊ ፖለቲካዊ ጉዳዮች ዙሪያ ከቴዲ ጋር የምንወያይ ይሆናል። አብራችሁን ቆዩ። እንደምን አለ ቴዲ? እግዚአብሔር ይመስገን ንግስቲ፣ እንዴት ነሽ? አለሁ፣ እግዚአብሔር ይመስገን። እሺ፣ ዛሬ ሁለት ጉዳዮች ላይ ነው የምናወራው። የመጀመሪያው ጥያቄ የኢትዮጵያ ሰብአዊ መብቶች ኮሚሽን ትናንትና አንድ መግለጫ አውጥቶ ነበረ። በመግለጫው በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋቲና ካምፖች ተብሎ በሚታወቁ ካምፖች በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና ወንጀል ጥርጣሬ ደግሞ የሚጠበቁ አካላት ለመለየት በሚል ምክንያት ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች ላይ ከታህሳስ ወር 2014 ጀምሮ ተይዘው የቆዩ ወደ 9000 የሚጠጉ የትግራይ ተወላጆች መኖራቸውን አይቻለሁ ብሏል ኮሚሽኑ። እነዚህ ከተሞች እንግዲህ እነዚህ ካምፖች ያሉት ያው እስረኞች እንበላሽ ምን አይነት ሌቭል እንኳን እንደሚሰጠው ግራ ያጋባል። ግን እነዚህ ሰዎች ከህፃን እስከ አዋቂ አዛውንት ሁሉ ሳይቀር በተለያየ ህመም ላይ የሚገኙ በሁለቱም ጾታዎች ናቸው እንግዲህ የሚገኙት እነዚህ 9000 የሚጠጉት ማለት ነው። ያው የመንግስትን ምላሽ ደግሞ መጀመሪያ እንዳነሳውልህ ነው ደህንነታቸው ይላል። ግን አንዳንዶቹ በህክምናም እያገኙ ያልሆኑ የሞቱም እንዳሉ ለወሊድ ብቻ ወደ ህክምና የሚሄዱ እንዳሉ ምናምን ነው የሚገልጸው ሪፖርቱን አጠቃላይ ከተመለከትከው እንደው እንዴት እንደተረዳሁ ና ሁኔታው ላይ ብታወራን መልካም። ንግስቲ አመሰግናለሁኝ። እንግዲህ የሆነውን ነገር አንቺ በደንብ ሄደሽበታል። የቀረው አንዳንድ ነገሮችን ለማስታወስ ያክል እነዚህ ሰዎች አሁን 6 ወር ሆናቸው፣ ከ6 ወር በላይ ሆናቸው። ከታህሳስ ጀምሮ ነው የተያዙ አሁን ወዳሉበት ካምፕ ውስጥ ይመጡ የነበረው በተለያየ ጊዜ ቢሆን ማለት ነው። እንግዲህ ከዛ ጊዜ ጀምረሽ አሁን ብትቆጥሪ ኦልሞስት ወደ 7 ወር ሁሉ ሊያልፈው ይችላል ማለት ነው። እና እነዚህ አሁን የተባሉት በወንጀል የተጠረጠሩ ሰዎችን ለመለየት እንኳን ቢባል ተለይቶ ለወንጀል የቀረቡ ሰዎች ስለመኖራቸው ራሱ የሚታወቅ ነገር የለም። ወደ 9000 የሚሆኑ ሰዎች ናቸው። በግዳጅ ነው እዛ ቦታ ላይ እንዲቆዩ እየተደረገ ያለው። በግዴታ በፈቃዳቸው እንኳን ሳይሆን በግዴታ ነው እንትን ያሉት። ሴትና ወንድ ተለያይተው ነው የታሰሩት። በዚህ ምክንያት ቤተሰብ ተበትኗል። ከ7 ወር በላይ ለሆነ ጊዜ አይገናኙም ማለት ነው። ባልና ሚስት የሚገናኙበት ሁኔታ የለም። ልጅ ከአባቱ ጋር የሚገናኝበት ወይም ልጅ ከእናቱ ጋር የሚገናኝበት ሁኔታ የለም። ቤተሰብ ተበትኗል ማለት ይቻላል። እና እንዳልሽው የሰብአዊ እርዳታ አይቀርብላቸው ሕክምና የሚባል ነገር የለም። ወደ ሕክምና ወደ ጤና ጣቢያ እንኳን ሊሄዱ የሚችሉት ከወሊድ ጋር በተያያዘ ለመውለድ የተቃረቡ ሴቶች ካሉ ብቻ ነው ወደ ጤና ጣቢያ እንዲሄዱ የሚደረገው። በጣም ለከፍተኛ ወረርሽኝ ሁሉ ተጋልጧል። በተለይ ከቆዳ ጋር ለተያያዘ ወረርሽኝ ማለት ነው። እና በዚህ ምክንያት የሞቱ ሁሉ አሉ። የሞቱ ህጻናቶች አሉ። በወሊድ ላይ ህጻናቶች ሁሉ ሞተዋል። ለበሽታ ተጋልጠዋል። እና እንዲህ አይነት ነገር ነው ያሉት። ህጻናት ጭምር ማለት ነው ለወረርሽኝ የተጠቁበት ሁኔታ አለ። የሞቱም ህጻናቶች ጭምር አሉ። የአእምሮ መረበሽ ውስጥ የገቡ ያበዱ ሰዎች ሁሉ አሉ። ስነ ልቦናዊ ቀውስ ውስጥ ገብተው ተገለው ቤተሰባቸው ተበትኖ እዛ ጋር ከቆሰሉ ሰዎች ጋር አንድ ላይ ታስረው ታምቀው ያሉ ሰዎች ናቸው ያሉት። እና ዘግናኝ ነገር ነው የሚታየው ማለት ነው። ከ6-7 ወር በላይ ለሆነ ጊዜ 9000 የሚደርሱ ሰዎች በእንደዚህ አይነት ስቃይ ውስጥ ስለ መግባታቸው የነገረን እንግዲህ ኢሰመኮ ነው የነገረን። እና ይሄ እንዴት አየኸው ከተባለ ለእኔ አንደኛ መንግስት ያለው ለደህንነታቸው ጥበቃ ለማድረግ ስል ነው። ምናልባት በብሔራቸው ተለይተው ጥቃት ሊደርስባቸው ይችላል ብለን አስበን ያ አይነት ጥቃት እንዳይደርስባቸው ደህንነታቸው አሳስቦን ነው አምጥተን ለያይተን ቤተሰብን በትነን እንደዚህ አይነት ስቃይ ባለበት አይነት መልኩ ያስቀምጥ ናቸው። በነገራችን ላይ የመንግስት ምላሽ ሹፈት ነው። ይሄ ማሾፍ ነው። ለደህንነታቸው ሲባል ጥበቃ ማድረግ ኦፍኮርስ የመንግስት ኃላፊነት ነው፣ ደህንነታቸው አደጋ ውስጥ የወደቀ ከሆነ። ነገር ግን እንዲህ ነው እንደምታስቀምጪው እንዲህ ነው ልታስቀምጪ የምትችው እንደዚህ ልታስቀምጪ የምትችው አይመስለኝም። እና ለእኔ እንዴት አየኸው ካልሽኝ አንደኛ ነገርየው እገታ ነው። ለደህንነት ሲባል ለጥበቃ ሲባል ማቆየት ሳይሆን እገታ ነው የተደረገው። ከህግ ውጪ በሆነ አይነት መልኩ እነዚህ ሰዎች ታስረው ነው ያሉት። ከህግ ውጪ የሚደረግ እስር ደግሞ እገታ ነው ተብሎ ሊቆጠር የሚችለው
እገታ አንድ በመንግስት መዋቅር ውስጥ ያለ አካል ያደረገው እገታ ነው የፈጸመው እገታ ነውና እነዚህ 9000 ሰዎች በእገታ ውስጥ ነው ያሉት ታግተው ነው ያሉት ማለት ታግተው ነው ያሉትና አንድ ሊባል የሚችለው ነገር ይሄ ነው ለደህንነታቸው ሲባል ማቆያ ውስጥ ገቡ አይደለም ሊባል የሚችለው ወይንም በሌላ አገላለጽ ደግሞ ከወንጀል ጋር የተጠረጠሩ ስለሆነ ታሰሩ አይደለም ሊባል የሚችለው መንግስት እንዲህ አይነት ነው ምላሽ እየሰጠ ያለው የክልሉ ነገር ግን ይሄ ሊባል የሚችለው እገታ ነው ማለት ነው እንዴ 7 ወርና ከዛ በላይ ወንጀልንም እኮ ለመመርመር እና ተጠርጣሪንም ለይቶ እኮ ለሚያዝ የራሱ የሆነ ህጋዊ አካሄድ እኮ አለው ህጋዊ መንገድ እኮ አለው ያን መከተል እኮ ግዴታው እኮ ነው ለመንግስት እኮ ማለት በህግ በስርዓት ስራውን እንዲፈጽም ግዴታ ያለበት ኃላፊነት ያለበት አካል ነው እሱን ሲያደርግ ነው ህግና ስርዓትን እያስከበርኩኝ ነው እንዴት ነው አንድ በማገት ተግባር ውስጥ የተሰማራ አካል ህግና ስርዓት ሊያስከብር የሚችለው ይሄ እገታ አፋር ላይ ብቻ እኮ ያለ አይደለም አሁን ዛሬ ላይ ኢሰመኮ አንድ ጋዜጠኛ ያየሰውሽ መልስ የት እንዳለ አላቀም ይላል መንግስት ምላሽ ሊሰጠኝ አልቻለም ይሄ እገታ ነው ሁሉም ቦታ ላይ ያለ እንዴ አይነት እገታ የዚህ ደግሞ በጣም ይባሳ ነው ያፋር እንዴት ነው እንዲህ አይነት አካል ስለ ህግ እና ስርዓት ስለማስከበር ሲነግረን አይገርምሽ ህግና ስርዓትን እኮ ለማስከበር አክባሪ ሆኖ መገኘትን ያስፈልጋል አንድ እኮ መንግስት መሆን እኮ ያለበት ህግና ስርዓትን ሲያስከብር በኃይል ብቻ ሳይሆን አሪያ በመሆን ጭምር ህግና ስርዓትን እኮ ማስከበር ምታስለምጁ በዛ መንገድ እኮ አሪያ በመሆን ተምሳሌት በመሆን ጭምር ነው ህግና ስርዓትን ማስከበር የሚቻለው እንጂ በኃይል እኮ አይደለም በኃይልማ መግዛት ነው በኃይልማ መቅጣት ነው ግን ህግን ስርዓትን የሚያከብር ትውልድ ፈጥራለሁ ወይም ያለውን ትውልድ ህግና ስርዓት እንዲያከብር አድርጓለሁ ግን ስትዩ አንድ መሆን ያለብሽ ነገር ተምሳሌት እና እንዴት ነው በማገት ተግባር ውስጥ ከህግና ከስርዓት ውጪ እንደዚህ አይነት ሁኔታ ማቆየትን በእንዲህ አይነት ሁኔታ ማሰርን እየፈጸመ ያለ አካል እንዴት ነው ህግና ስርዓትን እያስከበርኩ ነው ሊለን የሚችለው አንድ ቦታ ላይ ያለ ጉዳይ አይደለም በሀገሪቱ በሁሉም ሀገሪቱ ውስጥ ያለ ጉዳይ ነው ስለዚህ አንዱ ሄ እገታ ነው በጣም መንግስትን የሚያጋልጥ መንግስት ህግና ስርዓትን በማስከበር ረገድ ተምሳሌት አይደለም ምሳሌ መሆን አይችልም አሪያ መሆን አልቻለም ስለዚህ ግና ስርዓትን ማስከበር ይከብደዋል ኃይልስ ካለው ጉልበትስ ካለው ጊዜ ድረስ መግዛት ይችላል ይሆናል የራሱን ፍላጎት የራሱን ፈቃድ ህግና ስርዓትን እንዲያስከብሩ በተመሰረቱ ተቋማት በኩል ማስፈጸም ይችላል ይሆናል ጊዜው ስለሆነ ግን ተምሳሌት መሆን ግን የሚችል ግን አይደለም ፖዚቲቭ በሆነ አይነት መልኩ ተጽዕኖ መፍጠር የሚችል አካል ይሆን አይደለም ፖዚቲቭ በሆነ አይነት መልኩ ግና ስርዓትን ማስከበር በሁለት አይነት መንገድ ነው አንደኛው ፖዚቲቭ በሆነ አይነት መልኩ በትህምርት አሪያ በመሆን ምሳሌ በመሆን የምጀምረው መቅደም ያለበት እሱ ነው በዚህ አስለምደሽ ይሄ አልገዛህም ይሄንን አላከብርም የሚለን አካል ነው ደግሞ በኃይል ህግና ስርዓትን ምታስከብር ግን ራስሽ ከህግና ስርዓት ውጪ ሆነሽ ለዚህም ይሄንን የማድረግ ኃላፊነት ኖሮብሽ ማለት ነው ከማንም በላይ ይሄ ኃላፊነት ኖሮብሽ ግን ከዚህ ውጪ ሆነሽ ህግና ስርዓትን ላስከብር ነው ስትይ ወቅቱ ነው አመትዮ ዘመኑ የግሪንቢጥ ዘመን ሁሉም ነገር ትርጉም ያጣበት ዘመን ስለሆነ ነው እንጂ በእንደዚህ አይነት ነገር ላይ ተሰማርተሽ ህግና ስርዓትን ማስከበር አለብኝ ያስከበርኩኝ ነው ስትይ የሚሰማሽ ጆሮ ማግኘት አንፈረብሽ ራሱ ድፍረቱን ሊኖርሽም አይገባም ነበር እና አንዱ ለኔ እገታ ነው እያዩ ያሉት ሁለት እያዩ ያሉት በቀል ነው እየተፈጸመ ያለው የብሔር መልክ ያለው በቀል ተጋሮች ናቸው አይደል እንዳሉት እንዳለ በቀል ነው የተያዘው ለደህንነታቸው ጥበቃ ማድረግ አለብኝ ስትይ የሰብአዊ እርዳታ ታቀርብላችሁ ህክምና እንዲያገኙ አታደርግላቸው ጥበቃ አቆኑ ያደረግሽላ አስበሽላቸው ደንነታቸው አደጋ ውስጥ ወድቋል ስለዚህ የነዚህ አካል ደንነት ያሳስበኛል ኃላፊነቴ ነው ልጠብቃቸው ይገባል
ብለሽ ስታደርግ እንደውም እንዴ የተሻለ ሰብአዊ እርዳታ ታደርግላቸዋለሽ፣ የተሻለ እንክብካቤ ታደርግላቸዋለሽ፣ የተሻለ ሕክምና እንዲያገኙ ታደርጊያቸዋለሽ እንጂ ለሞት የሚዳርጋቸው ወረርሽኝ ላይ ተጠያቸዋለሽ። ይሄ በቀል ሲሆን ነው እንዲምታደርጊው እንዲስምታደርጊው በቀል ሲሆን ነው ትርጉም የሚኖረው። ይሄ ድርጊት ከበቀል ጋር ሲያያዝ ብቻ ነው እንጂ ደህንነትን ከማስጠበቅ ጋር ለነሱ ከማሰብ ጋር አያይዘሽው ከሆነ ትርጉም አይሰጥም ያሉበት ሁኔታ። ከበቀል ጋር ግን ካያሽው ወደም ትርጉም ይሰጣል። ለዛ ነው በቀል ነው እያልኩ ያለሁት። ህፃናቶች እየሞቱ ምንም ያላደረጉ ህፃናቶች፣ ምንም የማያውቁ ህፃናቶች፣ በራሳቸው ራሳቸውን መጠበቅ የማይችሉ ህፃናቶች፣ በተፈጥሮ ምክንያት ጥገኛ እንዲሆኑ የተገደዱ ህፃናቶች ለምንድን ነው እንዲሰቃዩ የምትተያቸው? በቀል ካልሆነ ለዚህ ትርጉም የሚሰጥ ነገር የለም። ለዛ ነው ይሄ እዛ እየተፈጸመ ያለው ነገር በቀል ነው፣ በቀል ነው እያልኩ ያለሁት። የተጠረጠሩ ሰዎችም ካሉ ከበቂ ጊዜ በላይ እኮ ነው። ኦፍኮርስ እሺ፣ ጦርነት ውስጥ ነው ያለ ነው። ህጋዊ የሆነ አካሄዱን ለመከተል አመቺ ላይሆን ይችላል፣ ግን ከሰባት ወር በላይ እነሱ ላይ የተሽለ ወንጀል ማቅረብ ነው፣ እነዚህን መልቀቅ ነው። በፈቃዳቸው መቆየት አለብን፣ እውነት ለደህንነት ያሰጋናል የሚሉ አካላቶች መቆየት፣ እሱም አቅም በፈቀደ አይነት መልኩ ሰብአዊ እርዳታ፣ ህክምና፣ እንክብካቤ እየተደረገ ማለት ነው። አንፈልግም ደግሞ ያሉትን መሸኘት ነው። ለምንድን ነው ይሄን ያክል ጊዜ የሚሰቃዩት? ስለዚህ ነገሩን የተያዙበትን ሁኔታ ካየሽ፣ ያሉበትን ሁኔታ ኢሰመኮ እንደነገረን ከሆነ እየተፈጸመ ያለው በቀል ነው፣ ለዚያውም መንግስታዊ ማለት ነው። ሶስተኛ አደገኛ ነገር ነው ይሄ እየፈጸመ ያለው እገታውን በቀሉን እየፈጸመ ያለው በህዝብ ገንዘብ የሚተዳደር ህዝብ አደራ ያለው መንግስት የሚባል አካል ነው። እስቲ ንግስቲ ንገሪኝ፣ መንግስት በእገታ ላይ በበቀል ላይ የተሰማራ ከሆነ ማን ነው ተስፋሽ? ማን ነው ዋስትናሽ? ታጣቂዎችም ይሄን ያደርጉታል፣ መንግስትም ይሄንን የሚያደርግ ከሆነ ለዚህ ህዝብ ማን ነው ተስፋው? ማን ነው ዋስትናው? ማን ጋር ነው ሊጠለል የሚችለው? ማንን ነው ሊጠይቅ የሚችለው? ከባድ እኮ ነው። አሁን እሺ፣ ይሄ ነው እየሆነ ያለው። ተስፋ ማጣት፣ ተስፋ ማጣት ነው ይሄ ነገር። አንድ ትክክል ሊሆን የሚችለው ከአንድ ነገር አንጻር ብቻ ከታየ እንደው በዚህን ወቅት ላይ ሰው ተስፋውን ፈጣሪው ላይ ያደርጋል ተብሎ ሃይማኖታዊ መልክ ከተሰጠው ምናልባት እንደው ጥሩ አጋጣሚ ተደርጎ ሊወሰድ ይችላል። ግን እኔ እና አንቺ እዚህ ጋር ቁጭ ብለን የምንኖረው ስለ ሃይማኖት አይደለም፣ ስለ ሃይማኖት አይደለም። በነገራችን ላይ ከዛም አንጻር ቢሆን ትክክል አይደለም። ሰው ወደ ፈጣሪው ማየት ያለበት በእንደዚህ አይነት አስገዳጅ ሁኔታ ውስጥ አይደለም። ሰው ወደ ፈጣሪው መመልከት ያለበት በፍርሃት አይደለም፣ በፍቅር ነው፣ በፈቃድ ነው ወደ ፈጣሪው መሄድ ያለበት። ከሃይማኖትም አንጻር ከታየ ፈቅዶ ነው ፈጣሪውን መሄድ ያለበት። ተቀብሎት ነው፣ እውነት ነው ብሎ ነው፣ ትክክለኛ መንገድ ነው ብሎ ነው። ተገዶ መሆን የለበትም፣ ፈርቶ መሆን የለበትም፣ ስጋት ውስጥ ወድቆ መሆን የለበትም። የእኛ ህዝብ ግን ያለው እንዲህ አይነት ሁኔታ ውስጥ ነው። ይሄ ነው አደገኛ ነው እምልሽ፣ አደገኛ ሁኔታ ውስጥ ነው። ተስፋ ማጣት ውስጥ፣ ዋስትና ማጣት ውስጥ ነው ያለ ነው። ይሄ ነገር ሄዶ ሄዶ ምንድን ነው የሚሆነው? በእንደዚህ አይነት ወቅት ላይ በጣም ለጥቃት ተጋላጭ የሚሆኑት ሴቶች፣ ህፃናቶች እና አዛውንቶች ናቸው። ወጣቱ ግን ጉልበቱ እድሜውን ተጠቅሞ ምናልባት በሌላ አይነት መልኩ ሰርቫይቭ ለማድረግ ራሱን ያንቀሳቀሳል። ወደዛ ተገዶ የሚገባበት ሁኔታ ይፈጠራል። እሱ አንደኛ አብሮነታችንን ያውካል፣ ሌላ አደጋና ሌላ ስጋት ነው የሚፈጥረው። እነዚህ ግን ቅድም ግን ያልኩሽ ለጥቃት ተጋላጭ የሆኑ የህብረተሰብ ክፍሎች ይሄው እየለመድ ነው አይደል? የሴቶችን መደፈር፣ የህፃናቶችን ሞት፣ የአረጋውያንን ለቅሶና ሞት እየለመድ ነው እኮ ነው ያለ። እንደዚህ አይነት ሁኔታ እነዚህን የህብረተሰብ ክፍሎች በእጅጉ ተጋላጭ የሚያደርግ ወጣቱን ደግሞ ስርዓት አልበኛ መሆንን ትክክል እንደሆነ እንዲቀበል የሚያስገድድ ሁኔታ ውስጥ ነው እየገባ ነው ያለ። ይህን ነው አደገኛ ሁኔታ ውስጥ ነን እምልሽ። ለዚያውም ከ70% በላይ የሚሆኑ ወጣት
የህብረተሰብ ክፍል ያለበት ሀገር ላይ ስርዓትነት ድህነት መገለጫው በሆነ ሀገር ውስጥ ወጣቱ ስርዓት አልበኛ መሆን ትክክል እንደሆነ በግዳጅ እንዲቀበል የሚያደርግ ነባራዊ ሁኔታ ከዚህ በላይ አደገኛ ነገር የለም። እኔው እየተፈጠረ ያለው ኢሰመኩ እየነገረን ያለው ይሄ ነው። በዚህ መልኩ ነው ያየሁት። ወደ ሌላ ነጥብ ደግሞ ለፍልህ የሱዳንና የኢትዮጵያ ጉዳይ አለ። ሀገሪቷ ላይ ደግሞ ሌላው ትኩሳት እሱ ነው። ከቀናት በፊት የሱዳን ጦርና የሱዳን የውጭ ጉዳይ ሚኒስቴር እንደገለጹት ከሱዳን ግዛት የተወሰዱ ወታደሮቻቸው ወደ ኢትዮጵያ ውስጥ ተገድለውብኛል፣ የተወሰዱ ወታደሮች ኢትዮጵያ ውስጥ ተገድለውብኛል፣ አስክሬናቸውን በአደባባይ እንዲታይ ተደርጎብኛል የሚል ክስ አቅርቦ ነበረ የሱዳን መንግስት። የኢትዮጵያ መከላከያ ሰራዊት በበኩሉ የሱዳን ምርኮኞችን በአደባባይ ገድሏል በሚል የቀረበው ክስ መሰረተ ቢስ ነው ሲል አጣጥሎታል። እንደውም ግጭቱ ተፈጥሯል፣ ወታደሮቹ ተገድለዋል የተባለበት ቦታ ላይ መከላከያ ሰራዊት እንደሌለ፣ ቦታው ላይ ሚሊሻዎች ብቻ እንዳሉ ገልጿል። ትናንትና ደግሞ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ መግለጫ ሰጥተው ነበረ። በመግለጫቸው ኢትዮጵያና ሱዳን በሚወዛገቡበት አልፋሽጋ በተባለችው ድንበር ላይ የደረሰ ጥቃትም ሆነ ሱዳኖች የያዙት ቦታ እንደሌለ ገልጸዋል። እና አጠቃላይ የሚሰማው ነገር የተለያየ የሆነ ነው። የሱዳን ሚዲያ ሱዳን ትሪቡን የተባለው በተለይ ታዋቂ ሚዲያ ነው፣ በምስል በቪዲዮ ሳይቀር አንዳንድ እንትኖችን አሳይቷል። በዚህ በኩል የሱዳን መንግስት ምላሽ ይሄ ነው። ድንበር ላይ ያሉ የኢትዮጵያውያን ሁኔታ ምን ላይ እንዳለ በደንብ በይፋ እስካሁን የታወቀ ነገር የለም። እና እንደው አጠቃላይ ይህንን ውዝግብስ እንዴት ተረዳው ከሚለው እንጀምር። መልካም። ጦርነት ሊጀመር ያለ ይመስላል አይደል? ከሱዳን ጋር ደግሞ ሌላ ጦርነት ውስጥ ልንገባ ነው ብለን እንድናስብ የሚያደርግ ሁኔታ እየተፈጠረ ያለ ነው የሚመስለው። ነገር ይኸው የዓለም አቀፉን ማህበረሰብ ትኩረት ስቧል። የአፍሪካ ህብረት በዚህ ጉዳይ ላይ ወታደራዊ እንቅስቃሴዎች እንዲቆሙ፣ በሰላም ችግሩ እንዲፈታ ተብሏል። ጠቅላይ ሚኒስትራችን በአረብኛ የሱዳንና የኢትዮጵያ ህዝብ ወንድማማች ህዝቦች ወደ ጦርነት መግባት የለብንም የሚል መልእክት አስተላልፈዋል። እንደዚህ አይነት መወራወሮች አሉ። በመከላከያ በኩል ደግሞ ምንም በመደበኛ ጦርነት ይህንን ነገር ማስታገስ እንችላለን የሚል አለ። በእኛም በኩል በነዛም በኩል እንደዚሁ አይነት ነገር አለ። ያለውን ነገር ስታዩ እንዴ ከሱዳን ጋር ወደ ጦርነቱ ልንገባ ነው እንዴ የሚል ስጋት እና ፍርሃት የሚፈጥር ነገር ነው ያለው። ድባቡ እንደዛ ነው የሚመስለው እዛ አካባቢ ላይ። እውነት ለመናገር አካባቢው ላይ ያሉ ሰዎችም የሚወሩት አለ፣ በመንግስትም በኩል እንዲሁ ሲደገም ሰምቼዋለሁ ይህንን ነገር። ከባድ መሳሪያዎች እየተተኮሱ ነው ያሉት፣ ነገር ግን ጉዳት አላደረሱም ነው የሚባለው። በሱዳን በኩል ግን ጉዳት አድርሻለሁ የሚል ነገር ነው እየተነገረ ያለው። በተጠንቀቅ ነው በእግረኛ በኩል የገባ ነገር የለም። ምናልባት ያ እንግዲህ አቅጣጫ ማስቀየሪያ ተደርጎ ታስቧል ይመስለኛል። ይሄ ከባድ ተኩሱ ማለት ነው። ያን ያህል የሚያሰጋ ነገር የለም የሚሉ ደግሞ እዚ አካባቢ ላይ ካሉ ነዋሪዎች የምንሰማው ነገር ደግሞ አለ። እንደሚወራው ሶሻል ሚዲያ ላይ በጣም ይሄ ስጋትና ፍርሃት ሊፈጥር በሚያስችል አይነት መልኩ እንደሚወራው ያለ ጉዳይ አይደለም የሚል ነው። እንግዲህ በሰሞኑ እኛ ጦርነት ውስጥ ነው የቆየ ነው። ለ19 ወራት የዘለቀ ጦርነት አለ እዛ አካባቢ ላይ ቅርብ ርቀት ላይ። አሁን ደግሞ ይሄ ሲጨመር ምን ሊፈጠር ይችላል የሚል ከባድ ስጋት ውስጥ እንድንወድቅ፣ ፍርሃት ውስጥ እንድንወድቅ የሚያደርግ ድባብ ነው እዛ አካባቢ ላይ እየተፈጠረ ያለው። እኔ ግን ወደ ጦርነት ምንገባ አይመስለኝም፣ ወደ ጦርነት ምንገባ አይመስለኝም። ይሄም የተለመደ ነው። እውነት ለመናገር ሁል ጊዜ እንዲህ አይነት ነገሮች ሲፈጠሩ ነበር። የሆነ ጊዜ እኮ ሱዳን ገብታ ከ1700 ምናምን በላይ እኮ ገበሬዎች ተፈናቅሏል። የሞቱ ሁሉ እኮ ነበሩ፣ የወደመ ንብረት ሁሉ እኮ ነበር። በዚሁ አመት ሆነው በዚህ አመት ይሁን ባለፈው አመት ላይ እንደዚህ አይነት ነገሮች ነበሩ። በተደጋጋሚ የምንሰማው ጉዳይ ነው እዛ አካባቢ ላይ፣ ድንበር አካባቢ ላይ በተለይ ደግሞ ክረምት ሲሆን በብዛት የምንሰማው ጉዳይ ነው። አንደኛው አካባቢው ለም ከመሆኑ ጋር የተያያዘ አርሶ አደሩ እዛ አካባቢ ላይ ያለው ለም መሬት የማረስ ፍላጎት ይኖራል። ከዚህ ጋር በተያያዘ የሚፈጠር ችግር አለ። ያ ችግር ደግሞ የሆነ ወታደራዊ መልክ ይይዛል። እንደዚህ አይነት ነገሮች የተለመዱ ናቸው። ከህዳሴ ግድብ የውሃ ሙሌት ጋር የተያያዘ ነገር ሊሆን ይችላል እና ለእኔ የተለመደ ስለሆነ አዲስ ነገር አይደለም እና ወደ አዲስ ጦርነት ውስጥ ይከተናል የሚል እውነት ለመናገር እንደዚ አይነት ስጋት የለኝም፣ እንደዚ አይነት ስጋት የለኝም። ነገር ግን ይሄ የተፈጠረውን ድባብ ግን ሁለቱም ለራሳቸው ውስጣዊ ፖለቲካ መጠቀም በሚችሉበት ልክ እየተጠቀሙበት እንደሆነ ግን ይታየኛል። እንደዛ ነው የሚታየኝ። ግን ወደ መደበኛ ጦርነት የምንገባበት ሁኔታ የለም
ድንገባ የሚያስገድደን ነገር ሳይኖር ቀርቶ አይደለም። እውነት ለመናገር እኮ አሁን ሱዳን ወረረችን እንላለን አይደል? ከባድ እንትን ከባድ መሳሪያ እየተኮሰችን ነው እንላለን። እውነት ለመናገር መተኮስ የነበረብን እኛ ነን። ከ60 ከ70 ኪሎ ሜትር በላይ እኮ አልፎ ገብቷል። የኛ መሬት ላይ እኮ ሆኖ እኮ ነው ውዝግብ ያለበትን መሬት የኛ ነው የሚሉትን መሬት 60 እና 70 በመቶ እኮ ይዘናል እኮ ብሏል። አሁን የቀረንን 20 30 እና 40 በመቶ ለሚያዝ ነው እኮ ሶ ማን ነበር ይሄንን ማድረግ የነበረበት? ኢትዮጵያ መንግስት። እንደውም የኢትዮጵያ መንግስት ነው ይሄንን እኮ ማድረግ የነበረበት። ሉዓላዊነታችን ተደፍሯል። ክብራችን ተነክቷል። ውጪ ብለናል፣ አልወጣም ብላለች። እንደውም ስጡኝ እያለች ነው ያለችው ሱዳን ስጡኝ እያለች ነው። እንዶ ይሄንን እንደ መደፈር ሉዓላዊነታችን እንደ መነካት ቆጭቶን ተሰምቶን እንደ ጦርነት መጀመር የሚጠበቅብን እኛ ነበር። ግን ለምን አላደረግነው? ውስጣዊ ሁኔታችን ያንን ስለማይፈቅድ አይደለም። ውስጣዊ ሁኔታችን ሌላ አይነት ጦርነት ለማድረግ የማይፈቅድልን ስለሆነ ነው። እንጂማ ጦርነት ይጀመር ከተባለ መጀመር የነበረብን እኛ ነን። መጀመር የነበረብን እኛ ነን። እና ለዛ ነው እኔ ወደ ጦርነት የምንገባ አይመስለኝም። የሱዳንም ውስጣዊ ሁኔታ ከዚህ ጋር የተለየ አይደለም። ተቃውሟል ሱዳን ላይ ዛሬ፣ ኢንተርኔት ተቋርጧል ሱዳን ላይ ዛሬ። ውስጣዊ ሁኔታዋ ከሌላ አገር ጋር ጦርነት ውስጥ እንድትገባ የሚያደርጋት አይደለም። ይሄ ጦርነት ቢጀመር፣ መደበኛ የሆነ ወታደራዊ ግጭት ቢፈጠር ኢትዮጵያም ሱዳንም አያተርፉም። ይከስሩበታል። ስለዚህ በዛ ምክንያት ጦርነት ውስጥ ይገባሉ የሚል ስጋት የለኝም። ነገር ግን እንዲህ አይነት ግጭቶች የተለመዱ ናቸው። ይሄ አሁን የተፈጠረው ስጋት፣ ይሄ አሁን የተፈጠረው ፍርሃት ባለፈው ተፈጥሯል። ሁል ጊዜም ነው የሚፈጠረው። እና ወደ መደበኛ ጦርነት ግን መግባት የሚያስችል ውስጣዊ ሁኔታ ስለሌለን፣ ውስጣዊ ጥንካሬ ስለሌለን እንደዚሁ እየተንከባለለ ምናልባት የሚፈጠረውን ስጋትና ፍርሃት ሁለቱም ውስጣዊ ችግራቸውን ለመፍታት እየተጠቀሙበት ይቀጥሉ ይሆናል እንጂ ወደ መደበኛ ጦርነት የሚገባበት ሁኔታ ያለ አይመስለኝም። መግባት ካስፈለገ መግባት ያለብን እኛ ነን። ተወረን ያለ ነው እኛ ነን። ተደፍረን ያለ ነው እኛ ነን። የሉዓላዊነት ጉዳይ የሚያሳስበን ክብራችን መነካቱ የሚቆጨን ቢሆን እስካሁን ድረስ ዝም ባላለም። ከስንት ጊዜ ሆነ በዚህ መልኩ ተደፍረን ዝም ካለ? ግን ወደ ጦርነት ግን ያልገባ ነው ለምንድን ነው? እንደማያዋጣን ስላወቀ መንግስት ወደዛ ያልገባው እንደማያዋጣው ስላወቀ። ስለዚህ በሱዳንም በኩል ይሄ የሚታወቅ ይመስለኛል። ነገር ግን እንዲህ አይነት ግጭቶች የተለመዱ ናቸው። ግን አሁን ባለው ስሜት ባለው ፍርሃት ልክ ምናልባት ወደ ጦርነት እንገባለን የሚል ስጋት እንዲፈጥሯል። ግን ይሄ ወደ ጦርነት ሊሄድ የሚችል ጉዳይ አይመስለኝም። ግን ሁለቱም እየተቀባበሉት ነው ያሉት። ለምን ካልሽ ለራሳቸው ውስጣዊ ፖለቲካ ጥቅም ሲል ይሄንን ነገር ካፒታላይዝ እያደረጉት ነው ያሉት። ከዛ አንጻር ነው ያዩት እንጂ ወደ ጦርነት እንገባለን የሚል ስጋት አልፈጠረብኝም። ያው እንግዲህ ነገሮች ሁሌ እንደተጠበቁ ላይሄዱ ይችላሉ ማለት ሁሉም ኤክስትሪሙን ሁለቱንም ሳይድ መጠበቅ ያለ ነገር ይመስለኛል። እንዳልከው ነው። በተለይ እንደዚህ አይነት ነገሮች የሚደጋገሙት በተለይ ክረምት ላይ ይሰማል። ልክ በተለይ የአባይ ግድብ ሙሌት ከተጀመረ አመት ወዲህ አሁን ሶስተኛ አመቱ ነው እና እንዳልከው ነገሮች ከቁጥጥር ውጭ ሆነው ምናልባት ሁኔታዎች የተፈጠሩት ስጋቶች፣ ፍርሃቶች ያው የሱዳን የአልቡርሃን ወታደራዊ መንግስት የፕሬዚዳንት አልቡርሃን ወታደራዊ መንግስት ይታወቃል በምን ላይ እንዳለ፣ የሱዳን ህዝብ አቋም በምን ላይ እንዳለ ይታወቃል። ግን እንደው ነገሮች ከተጠበቀው ውጪ ሆነው ወደ ጦርነት ከተገባ ግብጽ ልትሳተፍበት እንደምትችል የሚያጠያይቅ አይመስለኝም። በተለይ ከግድቡ ጋር በተያያዘ ስናየው አገራችን ላይም እንግዲህ ብዙ በመንግስት አምፀው ያሉ ታጣቂ ኃይሎች አሉ እና ነገሮችን እንዳልከው ምናልባት በተቃራኒው ከሄዱ መንግስት ይሄን አደጋ ለማስቀረት ምን ያድርግ ነው? ምንድን ነው ከመንግስት የሚጠበቀው ምንድን ነው የሚለው ላይ ምናልባት ከተኬደ እንደኔ አይኬድም ባይ ነው። ከተኬደ ግን ውስጣዊ ሁኔታችን ይባባሳል። ስለ ህዳሴው ግድብ አይደለም ያኔ የምንሰጋው፣ ጦርነት ውስጥ ከተገባ ስለ ህልውናችን ነው በጣም የምንሰጋው። አሁንም እንኳን ዘንቦብሽ እንዲሁም ጤዛነሽ ነው። አሁንም እኮ ያለንበት ሁኔታ እጅግ በጣም አስጊ እኮ ነው። አንድ እኮ ያለሽው ነገር አለ፣ ግብጽ ልትገባበት ትችላለች የሚለው ከዛ በፊት ግን እዚህ አገር ውስጥ ያለና ጦርነት ውስጥ ያሉ አካላቶች ይሄንን ጦርነት እንዴት ያዩታል ነው። ኢትዮጵያ ከሱዳን ጋር ጦርነት ውስጥ ብትገባ እንዴት ያዩታል፣ እንዴት ሊጠቀሙበት ይሞክራሉ ነው።
ነገሮች እኮ የታጠቁ ብዙ አካላቶች እኮ አሉ። ስለዚህ ይሄ በጣም የመባባስ እድል አለው። እንኳን ጦርነት ውስጥ ሆነን አይደለም ሳን ሆነ ራሱ እንኳን ልንቆጣጠረው የቻልን አይደለም። እያጣን ያለ ነው እየፈሰሰ ያለው የሰው ልጅ ደም ብዙ ነው። እያጣን ያለ ነው ነገር በጣም ብዙ ነው። አሁን እንኳን ባለው ሁኔታ ሌላ የራሷ ሉዓላዊነት ካላት አገር ጋር የራሷ መደበኛ የሆነ መከላከያ ካላት እንዴት ከታጠቀች አገር ጋር ጦርነት ውስጥ ደግሞ ብንገባ እዚህ ውስጥ ያለ ታጣቂ ሁሉ እንዴት ይሄንን ጦርነት ሊጠቀምበት እንደሚችል ማሰብ ነው። መቼም አሁን ላይ ኢትዮጵያኖች የውጭ ጠላት ሲመጣብን አንዴ በአንዴ የምናብር ልዩነቶቻችንን አትተን ወደዛም እናተኩር የሚባልበት ወቅት አይመስለኝም። እንደዛም የሚባልበት ወቅት አይመስለኝም። በእጅጉ የተለያየንበት ወቅት ላይ ነው ያለ ነው። ለኦሮሞ እማትሆን ኢትዮጵያ ትበታተን፣ ለአማራ እማትሆን ኢትዮጵያ ትበታተን፣ ለትግራይ እማትሆን ኢትዮጵያ ትበታተን። ኢትዮጵያ ተረስታ፣ ኢትዮጵያዊነት ተዘንግቶ፣ አንድ መሆናችን ተረስቶ በእጅጉ የተቋሰልንበት የተነካካንበት ወቅት ነው። በዚህን ወቅት ላይ የውጭ ወራሪ ሲመጣ ኢትዮጵያን እንደ ንብ አንዴ አብረን የምንዘምትንን ተብሎ የሚፎከርበት ጊዜ ላይ ያለን አይመስለኝ። እንዶም ሁሉም አካል የራሱን አማራጭ ለመውሰድ አኮብኩብ ያለ አካል በሙሉ ከዚህ ጦርነት እንዴት አትርፋለሁ የሚል ቀመር ውስጥ ገብቶ ለማትረፍ የሚንቀሳቀስበት ነው የሚሆነው። ከሱዳን አንጻር የራሱ የሆነ ትርጉም አለው። እኔ የሱዳን ፖለቲካ ተንታኝ አይደለም፣ የራሴን ነው ማየው። ከእሷም አንጻር የሚያዋጣት አይደለም። እንደምታየው እዛም ተቃውሞ ያለ ነው። በዛ ምክንያት ነው ሁለቱም የራሳቸውን ውስጣዊ ነገር ስለሚያዩ ውጫዊ የሆነ ጦርነት ውስጥ የመግባት እድል ስለሌላቸው የሚችሉ አይመስለኝም። መመለሽ የኢትዮጵያ መከላከያ ሰራዊት ውስጣዊ በሆነ ጉዳይ ተወጥሮ አይደለም እንዲህ ያለው፣ ተወጥሮ እኮ ነው ያለው። ስለዚህ ያኔማ የምንሰጋው ስለ ህዳሴ ግድቡ ብቻ አይደለም፣ አጠቃላይ ስለ ኢትዮጵያ የምንሰጋለን ነው መመለሽ። ስለ ኢትዮጵያ የምንሰጋበት ሁኔታ ነው ሊፈጠር የሚችለው። እንዳልሽውም ደግሞ ለሌላ አካል በጣም ክፍት በር ነው የሚፈጥር ክፍት በር የሚፈጥር ጉዳይ ነው የሚሆነው ማለት ነው። ስለዚህ ወደ ጦርነት ውስጥ መግባት ለእኔ ሞኝነት ይመስለኛል። ክፍት በር ነው የሚፈጥረው። ከህዳሴውም ግድብ ጋር በተያያዘ ይሁን ከሌላ ጉዳይ ጋር በተያያዘ ፍላጎት ላለው አካል ክፍት በር ነው የሚፈጥረው። በዚህ ምክንያት ነው ወደ ጦርነት ሊገባ አይችልም ብዬ የማስበው ማለት ነው። የኢትዮጵያን እጣ ፋንታ ወዳልታወቀ ምዕራፍ የምናደርገውን ሽግግር ወዳልታወቀ እጣ ፋንታ የምናደርገውን እንቅስቃሴ የሚያሳልጥ የሚያፋጥን ነው የሚሆነው። መበታተናችንን እውን የሚያደርግ አጋጣሚ ነው የሚሆነው ማለት ነው የሚሆነው። ይሄ ዝም ብሎ ሱዳን ነች ተብሎ የሚፎከሩበት ጉዳይ አይደለም። አሁን እኛ ያለንበት ውስጣዊ ሁኔታ እንደዛ ለመፎከር የሚያበቃ አይደለም። እንደ ትላንት አይደለንም ያለን፣ ትላንት ያልነበርነው አሁን እየሆነ ያለ ነው ማለት ነው። ስለዚህ ጦርነት ውስጥ ቢገባ አደጋው ከዛም ያለፈ ነው፣ ከዛም ከፍ ያለ ይመስለኛል። ግን እንደኔ አይገቡበትም ያልኩሽን ከዛ አንጻር ነው። ነገር ግን አሁን ሁለቱም ካየሽ ውስጣዊ የሆነ ፖለቲካ የተቃውሞ ንቅናቄ አለ፣ በኢትዮጵያም ውስጥ አለ። በተለይ ይሄ ሰሞኑን ወለጋ ላይ ከተፈጸመ ጉዳይ ጋር በተያያዘ ማለት ነው፣ መንግስት ላይ ኢላማ ያደረገ የተቃውሞ የመነቃቃት ስሜትና በተወሰነም ደረጃ እንቅስቃሴዎችን እያየን ያለ ነው። በተለይ ዩኒቨርሲቲዎች ላይ ምናምን ስጋት አለ። ስለዚህ ይሄንን እዛ በሱዳንና በኢትዮጵያ ድንበር መካከል የተፈጠረውን ውጥረት ይሄንን ትኩረት ማስቀየሪያ ተደርጎ የተጠቀምበት ነው ያለው መንግስት። ለዛ ይመስለኛል እያጮኸው ያለው ጉዳዩን ማለት ነው። በጣም እያጮኸው ያለው በዛ ምክንያት አንድ ይመስለኛል፣ ይሄንን እንቅስቃሴ ትኩረቱን ለማስቀየር ይመስለኛል አንደኛ። ሁለተኛ ከዚህ ጋር ተያይዞ እየተነሱ ያሉ የተቃውሞ ድምጾችን ለማፈን ይመስለኛል። ምንድን ውስጥ ነን? ጦርነት ውስጥ ነን። ጦርነት ውስጥ ብዙ ጊዜ ሲኮን ማለት ነው ባይ ዲፎልት ሰው ምን ይረዳል? መብት ምናምን የሚባል ነገር የለም አይደለም። ያኔ የሰብአዊ መብት ይከበር እንደዚህ አይነት ነገሮች ብዙ የሰው ጆሮ የሚይዙ ጉዳዮች አይደለም። ስለዚህ እንደዚህ አይነት የተቃውሞ ድምጾችን ለማፈን ሲል ይጠቀምበታል። ውስጣዊ የሆነ ቅራኔውን ለመፍታትም ጭምር ሲጠቀምበት ታይቷል። ጉዳዩን ከማን ጋር አያይዞታል? ከህወሓት ጋር አያይዞታል። ይሄ አሁን ገብቶ ጥቃት እየፈጸመ ያለው የሱዳን ሰራዊት በማን የሚደገፍ ነው? በህወሓት የሚደገፍ የሱዳን መደበኛ ሰራዊት ሲል ነው የገለጸው ማለት ነው። ይሄ እንግዲህ ያለውን ውስጣዊ የፖለቲካ ቅራኔ የፈጠረውን ጦርነት እንደ አንድ መፍቻ መሳሪያ እየተጠቀመ ነው ያለው። ቀላቅሎት እያየው ነው ያለው። ተቀላቅሎ መታየት የለበትም እያልኩ አይደለም። ለማሳየት የሚረዳ ነገር ሊኖር ይችላል። ነገር ግን መንግስት ምን እያደረገው ነው? ካፒታላይዝ እያደረገ ያለው በዚህ መልኩ ነው።
ከትግራይ ኃይሎች ጋር ያለውን ችግር ከዚህ ጋርም እያያያዘው ነው ያለውና በዚህም የሰውን ትኩረት የሰውን በሱ ዙሪያ ላይ እንዲሰባሰብ ለማድረግ እየሞከረ ነው ያለው ማለት ነው። እኚህ ነገሮች ይታዩኛልና ውስጣዊ የፖለቲካ ሁኔታ ላይ እሱን ለመፍታት እየተጠቀመበት ያለ ይመስለኛል። ነገር ግን በዚሁ እንደዚህ ነው ተብሎ ምንም ተብሎ የሚቀመጥ አይመስለኝም። እንደው ደመፍቴው ስለመጣሽ ነው መንግስት ምን ያድርግ ስላልሽኝ ነው ሰው ወደ ጦርነት እኔ እንዳልኩት ወደ ጦርነት ስለማይገባ ብሎ እጁን አጣጥፎ ይቀመጥ ይያልኩ ግን አይደለም። እንዳልሽው ነገሮች አይታወቁም። ስለዚህ በተለይ ቀደም እንዳልኩሽ አሁን ያለንበት ነባራዊ ሁኔታ የተለየ ነው። ስለዚህ ባለፈው አመት ከዛም በፊት ከተፈጠሩት ግጭቶች ጋር አመሳስለን ማየት የማይፈቅዱልን አንዳንድ ነገሮች ይኖራሉ። ስለዚህ ከቁጥጥር ውጪ ወጥቶ ጉዳዩ ወደ ጦርነት መደበኛ ወደ ሆነ ጦርነት የሚያመራ ግን ከሆነ በመንግስት በኩል መደረግ ያለበት ነገር ያለ ይመስለኛል። ከዛ ሁሉ ግን በፊት አንደኛ ችግሩን ማመን ያስፈልጋል። መንግስት ራሱ ጋር ያለውን ችግር ከሱዳን ጋር ያለን ግንኙነት የተበላሸው በመንግስት ችግር ነው። በሱዳኖችም በኩል የተፈጠረ ስህተት ሊኖር ይችላል እኔ እሱን አላቅም። በእኛ መንግስት በኩል ግን የተፈጠሩ ችግሮች ነበሩ። ከሱዳን ጋር እንግዲህ ግብጽም ልትገባበት ትችላለች አለሽ። ምን አይነት በር እንደሆነች ሱዳን ተመልከች እንዴ ምን አይነት በር እንደሆነች ማለት ነው። ስለዚህ ከሱዳን ጋር ያለን ግንኙነት በደንብ አትኩሮት ማየት አለብን አይደለም። ሲበላሽ ማስተካከል ይጠበቅብናል። ጥንቃቄ የሚፈልግ ጉዳይ ተደርጎ መወሰድ አለበት። ከጎረቤታችን ሱዳን ጋር ያለንን ግንኙነት ለዚህም ደግሞ ወንድማማች ደግሞ የምንላቸው ከሆነ ግንኙነቱ ጥንቃቄ ሊኖረው የሚገባ ይመስለኛል። በደንብ ሊታሰብበት የሚገባ ይመስለኛል። ግንኙነቱ ሲበላሽ በእኛ መንግስት በኩል የነበሩ አንድ ሶስት ድርሻዎች ነበሩ። ችግርን ማመን ለመፍትሄውም ስለሚያቀርብ ነው። አንደኛ ከሱዳን ጋር የነበረን ግንኙነት ለውጡ ከመምጣቱ በፊት ግለሰቦችን ማዕከል ያደረገ ነው። ከግለሰቦች ነበሩ ግንኙነቱን የፈጠሩት ማለት ነው። ይሄ ከህገወጥ የሆነ እንቅስቃሴ ጋር በተያያዘ ከኮንትሮባንድ ጋር የተያያዘ ግለሰቦችን በማለት በገዢ ቡድን ውስጥ ያሉ ግለሰቦች የፈጠሩት ግንኙነት ነበር። መዋቅራዊ አልነበረ። ዓለም አቀፍ ህግንና ስምምነትን መሰረት ያደረገ አልነበረ። ግንኙነቱ ግለሰባዊ ነበር። ይሄ ለውጥ ሲመጣ አንዱ ማድረግ የነበረበት ነገር ይሄንን ግንኙነት መዋቅራዊ ማድረግ ነበር። ይሄንን ሳያደርግ ከነዚህ ግለሰቦች ጋር ግጭት ውስጥ ገባ መንግስት። ያ ማለት ግንኙነቱ ተበላሸ ማለት ነው። ይሄንን ሳያደርግ መዋቅራዊ ሳያደርግ የዓለም አቀፍ ህግና መርህን እና ስምምነትን መሰረት ያደረገ ግንኙነት እንዲሆን ሳያደርገው ከነዚህ ግለሰቦች ጋር ግጭት ውስጥ ገባ። ግንኙነቱን ከፈጠሩት ግለሰቦች ጋር እነዚህ ግለሰቦች ግንኙነቱ እንዲበላሽ ማድረግ የሚችሉበትን እድል ፈጥሯል መንግስት ማለት ነው። በጥንቃቄ መታየት አለበት እያልኩሽ ያለሁት ከዛ አንጻር ነው። በጥንቃቄ ማየት ከነዚህ ጋር ግጭት ውስጥ ስትገቢ ምን ልታጪ እንደምትሽ ማሰብ ያስፈልጋል። ስለዚህ እንዴት ልፍታው የሚለውን ነገር በተወሰነ ደረጃ ማሰብ ያስፈልግ ይመስለኛል። ዝም ብለሽ የሆነ አይነት እርምጃ የምትወስጂበት ጉዳይ አልነበረም። አንዱ ይሄ ድርሻ አለው በመንግስት በኩል። ሁለተኛ ከህዳሴ ግድብ ጋር የተያያዘ ድርሻ አለው። መንግስት የህዳሴ ግድብን ጉዳይ በሚመለከት በምዕራባውያን ጣልቃ ገብነት ከግብጽ ጋር ብቻ ተነጋግሬ እፈታዋለሁ የሚል አቋም ወስዷል። የሆነ ጊዜ ላይ ሩሲያ ላይ ነው ይህንን ነገር ያደረገው። አሜሪካ ታደራድራል የሚለው ከግብጽ ጋር ሱዳንን ያገለለ ነበር። ይሄ በሱዳኖች ዘንድ ቅሬታ ፈጥሯል። ባጣ ቆይኝ ነው ወይንም ደግሞ ምን ተብሎ ነው ማለት ነው። ከግብጽ ጋር ከተስማማን የሱዳን ጉዳይ እዳው ግብጽ ነው ከሚል ነው። ይሄ ቅሬታ ፈጥሯል በሱዳን በኩል ማለት ነው። ስለዚህ የህዳሴ ግድብን በሚመለከት እኛ በምናየው መነጽር አይደለም የሚያዩት። እንዶም የህዳሴ ግድብን በሚመለከት መደራደሪያ ነው እያደረገችብን ያለ መደራደሪያ። ከግብጽ ጎን ወግናለሁ፣ ድንበሩን አስምሩልኝ እያለች ወስኑልኝ እያለች ካልሆነ ለግድቡ ስጋት እሆናለሁ ወይም ደግሞ ለግድቡ ስጋት ለሆነ አካል አዘነብላል ለሱ ፍቃድ እገዛለሁ እያለች ነው። መደራደሪያ እያደረገችብን ነው ያለ ነው። ለዛ ነው በጥንቃቄ መታየት የነበረበት ጉዳይ ነው። ሱዳንን ማግለል አያስፈልግም ነበረ። ከግብጽ ጋር ብቻ ተነጋግረን የምንፈተው ጉዳይ አይደለም የህዳሴ ግድብ። ይህን ስህተት ፈጽመናል። ሌላኛው የትግራዩ ጦርነት ሲጀመር እነሱ ሱዳን ወረረችን። አሁን ይሄ 60-70% የሚሆነውን አስመልሻለሁ የምትለው በዛን ወቅት ያደረገችው ነው፣ ከ19 ወራት በፊት ማለት ነው።
ጠቅላይ ሚኒስቴሩ በዚህ ጉዳይ ላይ ሲጠየቁ እኛ ያልነው ምንድነው ነው ያሉት? ድንበራችሁን ጠብቁን ያልናቸው እንዶም አልቡርሃን ጠቅላይ ሚኒስቴሩ ፈቅደውልን ነው የወሰድነው አሉ። ለዚህ ይሄንን አንስተው ሲጠየቁ ጠቅላይ ሚኒስቴሩ ምን አይነት ምላሽ ነው የሰጡት? እኛ ወሰዱአለንም ድንበራችሁን ጠብቁን ያልነው ነው ያሉት። ሶ ድንበራችሁ ሲባል ለሱዳኖች ድንበራችሁ የት ድረስ? ውዝግብ ያለበት ሁሉ የኔ ነው ይያሉ አይደለም እንዴ? እ? ስለዚህ ድንበራችሁን ጠብቁ ከተባሉ የት ድረስ ነው የሚገቡት? እኮ የሚታወቀው እኮ ነው። ምን ይያልሻቸው ነው ማለት ነው? የኔ ነው የምትሉት ድረስ ግቡ ይያልሻቸው እኮ ነው። ይሄ አንድ ትልቅ ስህተት ነበር። ያን ጊዜ ሙሉ የመንግስት ትኩረት የትግራይ ጦርነት ላይ ስለነበረ ሌሎችን ማስቀየም ስላልፈለገ እንደፈለገ እንዲሆኑ ፈቅዶ ነበር። አሁን አስቸገረኝ የምትዩ የሚባለው ኦነግ ሸኔ ያኔ እንደ ልቡ ነው ሲንቀሳቀስ የነበረው ኦሮሚያ ላይ። ሙሉ በሙሉ ትኩረት ትግራይ ላይ ሆኖ ነበር፣ የትግራይ ጦርነት ላይ ሆኖ ነበር። ሌላ አይነት እንቅፋት እንዳይፈጠር ሲባለች እንደፈለጋችሁ ሲባል ነበር። ይሄ መርህ የለሽ የሆነ ግንኙነት ነው። አይሽ መርህ የለሽ የሆነ ግንኙነት። አሁን ውጡ ሲባሉ እንደ ክህደት ነው የቆጠሩት ያሉት ስለዚህ በእኛ መንግስት በኩል ችግር ነበር። ከሱዳን ጋር የነበረውን ግንኙነት በማበላሸት ረገድ ችግር ነበር። አሁን ይሄንን ነገር ከጦርነት ባለፈ በሰላማዊ መንገድ እፈታዋለሁ የሚባል ከሆነ ይሄንን ችግር ከማመን ይመነጫል ማለት ነው። ለማስተካከል ከመዘጋጀት ይመነጫል ማለት ነው። ትላንት በተከደበት አይነት መንገድ ችግሩ ይወሳሰባል እንጂ መፍትሄ አይሆንም ማለት ነው። ለዛ ነው ችግሩን ማመን ያስፈልጋል። ራስን ማየት ለዚህ መፈጠር የኔ ድርሻ ነበር ብሎ መጀመሪያ ይሄን መቀበል ያስፈልጋል። ለኛ መንግስት በኩል ይሄ መወሰድ አለበት። እንዳልኩሽ ጦርነት ሊጀመር ይችላል። አሁን ካለንበት ሁኔታ አንጻር መከላከያ ብቻውን ዋስትና አይሆንም። እንደምንንቀው አይደለም፣ ምናምን እንደምንለው አይደለም። አሁን ያለንበት ሁኔታ የተለየ ነው። ስለዚህ ምን ያስፈልጋል? ውስጣዊ ጥንካሬ መፍጠር ያስፈልጋል። ውስጣዊ ጥንካሬ ሊፈጠር ደግሞ የሚችለው ማለት ነው ሁሉንም ሊያቻችል በሚችል ስምምነት ነው። ውስጣዊ ጥንካሬ እኮ ካለን አንደፈርም። ለዚህ ሁሉ ያጋለጠን ምንድን ነው? ሱዳን ለምንድን ነው እንደደፈረችን በዚህ መጠን? እንደውም እኮ መንግስት ውሸት ነው አለ እንጂ እኮ ደቡብ ሱዳንም እኮ ደፍራን አለች እኮ። ኤርትራ የት ድረስ እንደገባች ጅቡቲም የሆነ ጊዜ እኛን ለመዳፈር ፍላጎት ማሳየቷ ማይካድ ነው። ሶማሊያ ደፍራናለች አይወራም። የሶማሊያ ጦር ገብቶ የእኛን ሶማሌዎች ገሏል አይወራም እንጂ ያልደፈረን የለም እኮ። አሁን ኢትዮጵያ እኮ በዘመኗ በዚህ መጠን ተደፍራ እኮ አታውቅም። ለምን ካልሽኝ ውስጣዊ ጥንካሬያችን ላልቷል ብቻ አይደለም፣ እንደውም ውጪ ላለ ሁሉ አሰፍስፎ በነገራችን ላይ ጎረቤቶቻችን በሙሉ ድርሻቸውን ለመውሰድ አሰፍስፎ ነው ያሉት። እርግጠኞች ናቸው ኢትዮጵያ ውስጥ ባለው ሁኔታ ኢትዮጵያ አትቀጥልም በሚለው ላይ ትንታኔያቸው እንደዛ ነው። ጅቡቲ ድርሻዋን ለመውሰድ አሰፍስፋለች። ደቡብ ሱዳን ለመውሰድ አሰፍስፏል። ሶማሊያ አሰፍስፏል። ሱዳን አሰፍስፋለች። ኤርትራውንም ወስጃለሁ ባይነች። ሁሉም አሰፍስፎ ነው ያሉት ለመውሰድ። ይሄ እንዲህ አይነት እሳቤ እነሱ ውስጥ እንዲፈጠር እንዲህ አይነት ግምገማ እንዲኖራቸውና እንዲህ አይነት ዝግጅት እንዲያደርጉ ያደረጋቸውን ነገር ኢትዮጵያ ውስጣዊ ጥንካሬዋ ላልቷል የሚል ነው። እውነት ነው ደግሞ ኢትዮጵያዊነት የሚባለው እሳቤ ሞቷል። ኢትዮጵያ ልትኖር የምትችለው ይሄ እሳቤ እስካለ ድረስ ነው። ይሄ እሳቤ እስካለ ጊዜ ድረስ ነው። መዋቅራዊ በሆነ አይነት መልኩ ላለፉት 30 ዓመታት ይሄ እንዲሆን ተሰርቷል። ላለፉት 3-4 ዓመታት ደግሞ ይሄ እሳቤ በጣም ስር እንዲሰድ ሆኖ ቀጥሏል፣ ወይም ደግሞ እንዲ አግጥጦ እንዲወጣ ሆኗል። ላለፉት 3-4 ዓመታት ችግሩ ግን ከዚያ የጀመረ ነው። ግማሽ ክፍለ ዘመን የተሻገረ ነው። ስለዚህ ውስጣዊ ጥንካሬያችን ላይ መስራት አለብን። ጊዜያዊ የሆኑ መፍትሄዎች እንዳሉ ሆኖ ጦርነት ቢጀምር ለጦርነት መዘጋጀት አስፈላጊ ነው። ይሄ አይነት ዝግጅት ማድረግ ተገቢ ሆኖ ነገር ግን ዋስትና ግን ይሄ አይሆንም። ዋስትና የሚሆን ለምንም ነገር ለዲፕሎማሲ ስራችንም፣ ለሉዓላዊነታችንንም ለማስጠበቅ፣ ለእድገታችንም፣ ለሁሉም ነገር ዋስትና የሚሆነን ውስጣዊ የሆነ አንድነትና ጥንካሬ መፍጠር ነው። ይሄ በእጅጉ ሳስቷል። ጎረቤቶቻችን ደግሞ ምንድን ነው እያሉ ያሉት? ቅርብ ጊዜ ይበተናሉ የሚል ግምገማ ነው ያላችሁ።
ስለዚህ ድርሻቸውን ለመውሰድ ሁሉም ጥረት አለ ያለው አሁን ነው ጊዜው ይያሉ ነው ያሉት ይሄን እድል የሰጠነው ራሳችን ለዛ ነው ደራስ መመልከት የሚያስፈልገው ይሄን እድል ሰጠናል አንድነት ጠንካራ መሆን የሚያስከፍለውንም ያህል ዋጋ እንኳን ከፍለንም ቢሆን አንድነታችንን ማስጠበቅ አለብን ጥንካሬያችንን መመለስ አለብን የሚያስከፍለንም ዋጋ እንኳን ከፍለን ቢሆን ማለት ለዛ ነው ቀደም ላይ መንግስት የሱዳንን ጉዳይ ትግራይ ላይ ካለው ጦርነት ጋር ሊያያይዞ ይሞክራል ማለት እዛ ጋር ያለው ነገር በሰላም ለመፍታት የሚደረገው ጥረት ላይ እንቅፋት እየተፈጠረ ነው ያለው። ሶ እንደዚህ ደበላልቆ ማየት የሚቻልበት እድል እንኳን ቢኖር ግን እንቅፋት ስለሚሆን እንዲህ አይነት ክፍተቶችን መፍጠር የሚያስፈልግ አይመስለኝም። የሰላም ጥረቱ ቀዳሚ ጉዳይ መሆን አለበት። እሱን መጨረስ ያስፈልጋል። እሱስ ካላለቀ ጊዜ ድረስ ኢትዮጵያ መደፈሯ የማይቀር ነው። መደፈር የማይቀር ነው። ይሄ ውርደት ነው። ወደ ውርደት ነው እየሄድን ያለነው። ወደ ውርደት ነው እየሄድን ያለነው። ስለዚህ ውስጣዊ ጥንካሬያችንን መፍጠር አማራጭ ያለው ጉዳይ አይደለም። ዋስትናችን እሱ ነው። ይሄን ደግሞ ለማድረግ የሚጠይቀን ነገር አለ። መክፈል ያለብን ነገር አለ። ማውጣት ያለብን ነገር አለ። መስጠት ያለብን ነገር አለ። ሁኔታው ይሄንን አስገዳጅ አድርጎታል። ለዚህ ራስን ማዘጋጀት ቁርጠኛ መሆን ይጠይቃል። ሰላም ዝም ብሎ አይመጣም። አሁን ውድ ዋጋ ያስከፍለናል። ሰላም አሁን ዝም ብሎ የሚመጣ ጉዳይ አይደለም። አሁን የሰላምን የመረጋጋትን ምን ብርቅነት እንረዳበት ወቅት ነው። አሁን ሰላም ከኛ የሆነ ነገር የምትፈልግበት ወቅት እሱን መክፈል አለብን። በቃ እንዲሁ ዝም ብሎ የሚመጣ ነገር አይደለም። ሰላም እያየነው ነው በሁሉም ረገድ የሰላም መጥፋት ምን አይነት ዋጋ ያስከፈለን እንደሆነ እያየነው ነው ያለነው። ሁሉም ነገር እየባሰበት ነው የመጣው። ዛሬው ግርግር ነው በቃ ከተማ ውስጥ እንደምትየው ነው። ትራንስፖርት የለም። ታክሲ ውስጥ ባስ ውስጥ ሰው ንጭንጭ ነው። ትላንት ፍርሃት ሸብቦት ዝም የሚል የነበረው ሁሉም ሲያወራ ነው የምትሰጥ። ሲያው ተንታኝ ሆኗል። አሁን ላይ ችግር እየተነተነ ነው ያለው ብሶበት ማለት ነው። ይሁሉ ከጦርነቱ ጋር በተያያዘ የመጣ ነው። ስለዚህ ያንን መፍታት በሰላም መፍታት እና ለሰላምና ለመረጋጋት ቅድሚያ ሰጥቶ መስራት ውስጣዊ ጥንካሬና አንድነታችንን የመመለስ እድል ስላለው ለየትኛውም ችግራችን ደግሞ መፍትሄ የሚሆነው እሱ ስለሆነ ለዛ የሚያስፈልገውን ዋጋ ለመክፈል ዝግጁ መሆን የሚያስፈልግ ይመስለኛል። ጥሩ። እንግዲህ ዛሬ በትግራይ ተወላጆች ላይ ማለት በአፋር በሚገኙ ትግራይ ተወላጆች ላይ ያለውን አስከፊ ሁኔታ አንስተናል። እንዲሁም የሱዳንና የኢትዮጵያ አደጋ የተጋረጠበት ግንኙነትንም አንስተናል። ሶ ለዛሬ ይህን ይመስላል። ያስክትኝ ቀረ የምትለው ነገር ካለ? የለም ንግስቲ፣ እኔም በእኔ በኩል ያስኳቸውን ነገሮች አንስቻለሁ። ጥሩ ጊዜ ነበረና አመሰግናለሁ። አመሰግናለሁ ቴዲ። ተመልካቾቻችን ለዛሬ ከቴዲ ጋር የነበረን ቆይታ ይህን ይመስል ነበረ። ሀሳብ፣ ጥያቄ፣ አስተያየት ካላችሁ በኮሜንት ሴክሽን ላይ አስቀምጡልን። በቀጣይ እስከምንገናኝ ሰላም።